ሰላም ጤና ይስጥልኝ ውድ የቡና ቁርስ ዴይሊ ተከታታዮች፣ ለእናንተ ያዘጋጀናቸው የቡና ቁርስ ወሬዎቻችን ናቸው። ለእናንተ ይመጥናሉ ይሆናሉ ያልናቸውን አጭር የቡና ቁርስ መረጃዎች ይዘን ወደ እናንተ እንሆን እንላችሁ ቀርበናል። ቻናላችንን ላይክ፣ ሼር እና ሰብስክራይብ ማድረጉን አይርሱ። በመቀጠል የያዝንላችሁን የቡና ቁርስ ወሬዎች እንሆን እንላችኋለን። ባለፉት 3 ቀናት ውስጥ በትግራይና በአካባቢው ላይ እየተደረገ ያለው ውጊያን አስመልክቶ የምንሰማው ዜና እጅግ አሳዛኝ ነው። ጦርነቱ በርካታ አልቂቶችን እያስከተለ ብዙዎችንም እየቀጠፈ ቀጥሏል። በጣም ከባድና እጅግ አሳዛኝ የሆነ ጦርነት ነው። በተለይም ደግሞ በሽሬና በአካባቢዋ እንደዚሁም በማይጸብሪ ከዚህ ባለፈም በዋጃና ወይ ጀሮታ በሚባል አካባቢ ላይ በጣም ከባድ ጦርነቶች ባለፉት 2 ቀናት ውስጥ እየተደረገ ይገኛል። እኛ እንደ ህዝብ አብረን ለመቀጠል ምን ማድረግ አለብን? ምንም ማድረግ የምንችላል መሰለኝም አሁን ላይ። ስለዚህ ለሀገራችን እንጸልይ፣ ለህዝባችን እንጸልይ። ህዝባችን ከመከራ ከአስከፊ ነገር በቶሎ እንዲወጣ የሚደረገው ሁሉ ተደርጎም በሰላም ሀገራችንን ውስጥ መኖር እንድንችል ህዝባችን የሰላም አየር እንዲተነፍስ ይሁን፣ ይህ መልእክቴ ነው። ከዚህ በላይ በዚህ በጦርነት ሁኔታ ላይ ምንም ማለት አልተቻለም። አዳዲስ መረጃዎች ሲኖሩ ግን ወደ እናንተ የማደርስ ይሆናል። ነገር ግን ሁላችንም ለሀገራችን እንጸልይ። በሰሜን፣ በምዕራብ፣ በደቡብ፣ በምስራቅ፣ በሁሉም አካባቢ ያሉ ችግር ውስጥ ያሉ ዜጎችም ወደ ሰላም አየር እንዲመጡ የበኩላችንን እናድርግ። ይህ መልእክት በዛሬው ዕለት ንጋት አካባቢ ላይ በትግራይ መልእክት ያዘሉ ጀቶች ወረቀትን ሲበትኑ እንደነበረ ከውስጥ አዋቂ የመረጃ ምንጮች ከአካባቢው መረጃ ደርሶኛል። አንዳንድ የመረጃ ምንጮች እንደሚሉት ከሆነ የተለቀቀው ደብዳቤ ማለትም ኦል ኦቨር ትግራይ ላይ ነው ይህ መልእክት የተላለፈው። በዚህ ሁኔታ ውስጥ ከቲፒኤልኤፍ ህዝቡ ራሱን እንዲያርቅ ከዚህ ባለፈም የፌዴራል መንግስቱ እነሱን ሊረዳ መሰረታዊ አገልግሎቶችንም ሊለቅ እንደሆነ መልእክት ያዘለ ወረቀቶች በመላው ትግራይ ላይ በጀት እየተረጩና እየተበተኑ እንደሆነ ከስፍራው የተለያዩ መረጃ ምንጮች መረጃውን እያደረሱ ይገኛሉ። የትግራይ ህዝብ ራሱን ከቲፒኤልኤፍ እንዲነጥል ከዚህ ባለፈም ከተቻለ ደግሞ እንዲቃወም ይህ ደብዳቤዎች ጠይቀዋል። ይህ ከላይ የምታዩትም ደብዳቤ ብዙ አይነበብም፣ ነገር ግን በዋናነት በዛሬው ዕለት በትግራይ ላይ ደብዳቤዎች እና መልእክቶች እየተለቀቁ እንደሆነ የደረሰኝ መረጃ አሳይቷል። በዚህ ጉዳይ ላይ ተጨማሪ ዝርዝር መረጃዎች እንደዚሁም ቪዲዮዎች ካሉ ደግሞ ቪዲዮዎችን እና ደብዳቤዎችን አያይዤ በዩቲዩብ ቻናል መረጃ እሰጣለሁ። ገብታችሁ ተከታተሉኝ። ብሩክ ኒውስ ይላል። ከዚህ ባለፈም ባዮ ላይ ሊንክ ካለላችሁ ዛሬ ባህር ዳር ሽር ጉድ ላይ ናት። 10ኛው የጣና ፎረም በባህር ዳር ከተማ እየተካሄደ ነው። የተለያዩ ሀገር መሪዎች የሱዳን ፕሬዝዳንትን ጨምሮ ተገኝተዋል። በውይይቱ መካከል ጠቅላይ ሚኒስትር አብይ አህመድ በባህር ዳር ከተማ በአባይ ወንዝ ላይ እየተሰራ ያለውን እጅግ ውብና ማራኪ የሆነውን ድልድይ እየጎበኙ ይገኛሉ። ይህ ውብ ድልድይ ከተጀመረ አጭር ጊዜ ቢሆነውም ለመጠናቀቅ ጥቂት ጊዜያት ብቻ እንደቀሩት ለማወቅ ተችሏል። የያዝንላችሁን የቡና ቁርስ ወሬዎች በዚሁ አጠናቀናል። ቻናላችንን ላይክ፣ ሼር እና ሰብስክራይብ ማድረጉን አይርሱ። በቀጣይ እስከምንገናኝ ቸር ያቆየን።